سلام سلام ود يزول education تغلطاوش انكوان ودى channel بسلام متاوشو بزار فيديوشن سلا thesis proposal research editing microsoft word ممتاكم لنهي تغنى internal مالتنو سلا زيه سكمتش اشاف فيديو درس عبراتشن قويو سلا صديقا بالمولا جيزيوست سلا editing يمسفلقاتشون نگر تغنى لاتشو بزي فيديو سلا زيه عدسكوناتشو لچانالو سبسكرايب مارك لايك مارك كذا دمو مسفر لغو سوالا بلاتشو متاسبو كونا شير مارك اندات رسو كذا دمو سلا SPSS سلا تلايو سلا ريسرچ نگاروچ نك نگاروچ بزي چانال سلا ملك يودا فيت فيديو چون دي درساتشو متفر لغو كونا يا دول مكتوان تجاناتشو اول مالتاتشو اندات رسو سلا ني لما ورات يكل ني با كمتر ساينس ماستر سالين كذا دمو بسوشال دمو بروكيمنت اندسيت مانجمنت ليلا بسوشال ماستر سالين سلازي اسكاهم بسرواتشو بارت تايم ريسيرشر مني سلازي اديتينج بوزوغزي وورد دوكيمنت اديتينج سارالو سلازي كالين لند بمنسات كالين اكسبيرينس تولو تولو فتن فتن بيا وان وانا ميبالوتن كونسبتوش بزي فيديو لما ساجي تموكرا لو مالتنو سلازي فيديو كتمشاتشو لايك مارغن داترسو كذا دمو لمس في الاغواكال لتماروش لايك ساترا تيليجرام شانال كالاتشو زالا شير مارغاتشو داترسو ادس كوناتشو دمو سبسكرايب مارغاتشو داترسو ودا فيديوهاتشن النقبة زنبيي زيغا جيزي لما قطب زنبيي كوبي بيست يارا كوتار لكا PDF فومات يوستر كوتو مالتنو كا PDF يتوستر زي لايك كا PDF كوبي بتارا قوت ويدمو زبرقرق على بيهون دزي نو ميهونو سازي هون لمسالي زيغا كليك سلار سنارا قبت زيغا ميا ساين كارلي بودي يلين يالا مالتنو زيغا سازي يا ميسات اشون غيرلين مايتي نور باتشوال سازي غيرلين ستايو لمسالي introduction بوزو غيرلين اتشارلوس كهون عند بلو ميجمر غيرلين على يهون سو عند بلو ميجمر كهون اجن يمتاك مثمان نيون على مالتنو زيغا تمتونا يتشينيوان heading 1, 2, 3, 4, 5 ميلوتن نزي متاك مشال على لغن هون بزو غير لينوش لاجن يشينوا عند التبالم بارونا متتو كذا عند 1.1 متجمرو كباكجراوند اوف ذا ستدي سلاهونا اندي تارجي اسون من مهم تايب ياركو ميري ان شاء الله ميلاون ابرنا من هنا سزي مجمر سنجمر جن بفورماتينج نجمر سو بفورماتينج سنجمر زي غا سنمتا اندالنو كارلي بودي نو سزي يستاندرد دومو وي دومو غير لينوش لا ميلو تايم رومان نو سزي تايم رومان لمارك مدرم ماركو ذا هول دوكيمنت كهونا كنترول اتش اننا مكنت هول مون سلالبت معناتنو control a ንጫንና እዚጋ time ti ብጽፍ time roman ይመጣል ኢንተርሎ አለው ከዛ በኋላ ሳይዙን 12 ታረጋዋለሁ አሁን ለኔ እንዲቀለኝ ነው ለናንተ ግን እያንዳንዱ ጋር ይሄዳችሁ body ጋር 12 ነው መታረጉት ከዛ እነዚህኞቹ ጋር ደግሞ 14 የሚሆኑበት ጊዜ አለ 12 የሚሆኑበት ጊዜ አለ ስለዚህ እነዚህኞቹ 14 ይሆናሉ ብዙ አንዳንዱ ጋር ላይ ላይ እነዚህ heading 2 ምን ላቸው 12 የሚሆኑበትም ኬዝ አለ እነዚህኞቹ የመጀመሪያዎቹ introduction like methodology literature review የሚባሉት ዋና ዋናዎቹ 16 የሚሆኑበትም ጋይድላይን አለ ስለዚህ based on guideline ነው መሰሩት ማለት ነው እኔን ብቻ እንዳትከተሉኝ ስለዚህ እነዚህኞቹን በheading ነው መንሰራቸው እዚህ ጋር ባሉት headingsዎች እሱን አብረን ምን ይሆናል መጀመሪያ ግን እነዚህኞቹን እናስተካክል ስለዚህ time roman አረኩት 12 አረኩት እነዚህኞቹ በኋላ ስለሚስተካከሉ ችግር የለም ከዛ ምድሮም እናረጋው spacing ምን አስተካክላለ ስለዚህ አሁን control a ጫንና እዚህ ጋር መጥቼ spacing standard ነው እሱም 1.5 ነው ስለዚህ ሁሉም መሆን ስላለበት control a ትጫኑና 1.5 ታረጉታላችሁ ስለዚህ የሆነ ፔፐራችሁን ኤዲቲንግ አርጋችሁ ጨርሳችሁ ለመጨረሻ ከሆነ 1.5 ያረጋችሁት የሆነ ስፔስ ምናምን ስለሚለቅ ወርታችሁ ወደ ላይ ስለሚያረጋው ፔፐራችሁን ከማስገባታችሁ በፊት ቼክ ማረጋችሁን እንዳትረሱ ማለት ነው ስለዚህ 1.5 አረኩት ከዛ 1.5 ካረኩት በኋላ ደግሞ እዚህ ጋር ያሉት አላይመንቶች አሉ ላይክ ሴንተር ሌፍት ራይት የሚባሉት አላይመንቶች መካከል እቺ ጀስቲፋይ የምትላለች ሶ ጀስቲፋይ እናረጋዋለን ቀጥ በዚህ በሁለቱም በኩል ቀጥ እንዲልልኝ ማለት ነው ጀስቲፋይ እናረጋዋለን ስለዚህ አሁን ክሊክ ሳረገበት እንደምናየው ታይም ሮማን ሆኗል ከዛ ደግሞ ምን ሆኗል ስፔሲንጉ 1.5 ሆኗል ጀስቲፋይ ሆኗል ከዛ ደግሞ ምን አርጋዋለሁ ሳይዙን 12 አርጋዋለሁ ስለዚህ እነዚህ ነገሮች አንድ ላይ ሰራውት ከዛ ግን ምንድነው ፔፐር ሰሰሩ በየጊዜው አዳዲስ ነገር እየጨመራችሁ የምትሄዱ ሰው አዳዲስ ነገር እየጨመራችሁ የምትሄዱ ከሆነ ወደ ኋላ ለመለሰና መጀመሪያ ወደ ነበረበት ወደ ነበረበት ለመለስና እዚህ ጋር ክሊክ ላድርግና ካርሊ ቦዲ የሚለውን የሆነ ያክል ሁሉ ሰድ ለበኋላ ለማሳየት እንዲመቸን ማለት ነው እቺኛዋን ኮፒ እናርጋትና ከዛ አንዶን ያረኩት ሪዶ እናረጋዋለን ሶሪዶ ስናረጋው የተስተካከለው ላይ መጣ ሶ የተስተካከለውን ዝም ብዬ ቀየል አድርግበት እንድንለየው ማለት ነው ከዛ እዚህ ጋር ፔስት ላድርገው ያኛውን ና ኮፒ ስላላረጋው ድጋሚ እንመለስና
right click አርገን copy እናደርጋለን እርግጠኛ ለመሆን ከዛ redo እናርገውና እዚህ ጋር paste እናርገው መጣ ይሆንና so ሲመጣ ስናየው እዚህ ጋር ምን ይሆናል curly body ነው 11 ነው spacing-ም አልተስተካከለም etc ስለዚህ እነዚህ ምንድነው የሚሆነው እነዚህኞቹን ያንዳንዶቹ ፔፐሮች ላይ ይሄዳችሁ እንዳለ ሰለክት ያረጋችሁ ገና ይመጣችሁ እዚህ ጋር time roman 12 spacing-ም ማስተካከል etc ከመታረጉ ምን ማድረግ ይችላልው እዚህ ጋር ከተስተካከለው ጋር ሂጄ አንድ የተስተካከለ በትክክል የተቀመጠ እፈልግና ላይክ እዚህ ጋር እንዳለችው ማለት ነው እቺኛው አሁን በትክክል የተስተካከለሽ ናት 1.5 ናት justify ናት 12 ናት time roman ናት ስለዚህ እሷን ሰለክት አረግና ከጫፍ እስከ ጫፍ ሰለክት አረጋታላችሁ ሁሉ ነገር እንዲወስደው ማለት ነው እዚህ ጋር ሆም ላይ መጣና እዚህ ጋር ምን ምትላለች ፎርማት ፔንተር ምትላለች ሶ ፎርማት ፔንተር ምትለዋን ክሊክ አረጋታለሁ ክሊክ ካረኩ በኋላ የምፈልገው ቦታ ሄዳለሁ መስተካከል የምፈልግበት ፓራግራፍ ያለበት ቦታ ሄድና እሱን ከመጀመሪያ ጀምሬ እስከ መጨረሻ ድረስ ክሊክ አርጌ በሌፍት ክሊክ ይዛችሁ ሰለክት አረጋታላችሁ ሶ ሰለክት ስታረጉት ምን ያረጋዋል ማለት ነው እዚህ ጋር እንደምናየው አውቶማቲካሊ የዛኛውን ፎንት የዛኛውን ሳይዝ የዛኛውን አላይመንት የዛኛውን ስፔሲንግ አጠቃላይ የተጠቀምንበትን ፎርማቲንጎች አብሮ ሙሉ ለሙሉ ይወስዳል ማለት ነው ስለዚህ እሱን በጣም አንዷን ከሰራው በኋላ ሌሎቹን በቃ ምክንያቱም ፔፐር ብዙ ስለሆነ እየጨመርኩ እየቀነስኩ ሲሄድ ሁሉንም ይሄድኩኝ ሰለክት ያረኩኝ መቀየር አይጠበቅብኝ ምን አረጋለሁ የአንዷን ፎርማቲንግ ብቻ ስጄ ማhall ማhall ላይ ይሄድኩኝ የምፈልጋቸው ነው ደግሞ ተከለ ያሉትን ሰለክት ያረኩኝ ማስተካከል ይችላል ከዛ ግን ታይም ሮማን የሚሆነው እና ስፔሲንጉ ግን አንድ አይነት ስለሆነ ኮንትሮል እየተጭኘ ታይም ሮማን የሚለውና ስፔሲንጉን ማስተካከል እችላለሁ ማለት ነው ማስተካከል እችላለሁ ስለዚህ እቺኛ በጣም ጥሩ ቱል ስለሆነች ተጠቀሙባት እቺ ፎርማት ፔንተር የምትባለው ማለት ስለዚህ አጠቃላይ የስፔሲንጉን የአላይመንቱን የስፔሲንጉን የሳይዙን የፎንቱን ኤክሰትራ በዚህ መልኩ ቶሎ ቶሎ መጨረስ ትችላላችሁ ማለት ነው ከዛ በፎርማቲንጎቹን እንደዚህ ቶሎ ቶሎ ከጨረስናቸው ከዛ በኋላ ወደ እንትኖች እንሄዳለን ወደ ሄደሮች እንሄድ ወደ ሄደሮች እንሄድና ከዛ ደግሞ ወደ ሌሎቹ እንሄዳለን ማለት ሶ ሄደርስ እንሄድ እዚህ ጋር እንደምናየው 12 ናቸው ላይክ ቻፕተር 1 ኢንትሮዳክሽን 12 ነው እዚህ ጋር እንደምናየው ቦልድ ነው ሶ ቦልድም ላይሆን ይችላል ኖርማሊ መጀመሪያ ላይክ እዚችን ለምሳሌ ፎርማት ፔንተር 1 አርጌ ቦስደው ያስተካክለዋል ሶ እንደዚህ ከሆነ ምን መደረግ አለባቸው ላይክ ቦልድ ይሆናሉ ቦልድ ማይሆንበትም አንዳንድ ጋይድላይን አለ ስለዚህ ቤዝድ ኦን ጋይድላይን ነው ሆነም ተከተሉት የሚሰጣችሁን ዩኒቨርሲቲያችሁን ጋይድላይን መከተል ያለባችሁ ስለዚህ ምን እንደማደርገው ይቺኛዋን ሰለክት አረጋታለሁ ሰለክት ባላረጋት መጀመሪያ ሄዲንጎቹን ማስተካከል እችላለሁ ከዛ አፕላይ ማድረግ እችላለሁ ስለዚህ ሄዲንግ ዋን ላይ መጀመሪያ እንሄዳለን ሶ እዚህ ጋር ሄዲንግ ዋን ላይ ሄድና የናንተ እንደዚህ ነው የሚሆነው ላይክ ሰማያዊ ይቺኛ ተሰርቶባት ስለሚያቀርብ ጠቆር ይሆናችሁ ላይክ እንደዚህ ሰማያዊ ነገር ነው የሚሆነው ላይክ እንደዚህ ማለት ነው ስለዚህ ምን አረጋዋለሁ ሄዲንግ ዋን ላይ ሄድና መጀመሪያ ከሄዲንግ ዋን ጀምሩና ወደዛ ትሄዳላችሁ ሄዲንግ ዋን ላይ ራይት ክሊክ ታረጋላችሁ ትሄዱና ሄዲንግ ዋን ላይ ራይት ክሊክ ከዛ ሞዲፋይ ሞዲፋይ ካልኩ በኋላ እዚህ ጋር መጥቼ ይቺኛዋን ምን አረጋታለሁ ታይም ሮማን አረጋታለሁ ሳይዙን በዚህ ጋይድላይን አሁን 14 በሚባለው እንሰራዋለን ማለት ነው ጋይድላይናችሁ ግን 16 ሚል ከሆነ 16 አረጋታላችሁ ግን በጣም ብዙዎቹ ኮመኖቹ 14 ናቸው ኮመኑ 14 ስለሆነ 14 እናረጋዋለን ቦልድ ከሚል ከሆነ ቦልድ ከዛ በኋላ ምን እናረጋዋለን ከለሩም ቀይ ምናምን ሆነ አይችልም ስለዚህ ስታንዳርዱ ኢስ ብላክ ብላክ አረጋዋለሁ ማለት ነው ከዛ ምንም ብየወጣለሁ ኦኬ ብየወጣለሁ ከዛም ይሄድና ደግሞ ሄዲንግ ቱም ላይ ደሴም ሞዲፋይ መጀመሪያ ተስተካክሉትና ከዛ ፕላይ ፕላይ ያረጋችሁ ምርት ስለምትችል ሄዲንግ ቱ ላይም ሂጄ ታይም ሮማን ከዛ ቱ ስለሆነ 12 እናርገው ላይክ ብላክ ሆነ ኦኬ ሄዲንግ 3 ብዙ ጋይድላይኖች ላይ ከሄዲንግ ቱ በኋላ ያሉትን በ12 ነው የሚጨርሷቸው ሶ እናንተ ጋይድላይን የሚለውን ማየት ይጠበቅባችሁ ስለዚህ በሚላችሁ ጋይድላይን 13 ካላችሁ 13 ሊሆን ይችላል 14 ካላችሁ 14 11 ሚላችሁ ከሆነ 11 በእያንዳንዱ ሄዲንግ ይሰጣሉ ማለት ነው ጋይድላይን ከዚህኛውንም ሰማያዊ ነገር የምትመስለውን ብላክ እናረጋታለን ላይክ እዚህ ጋር እንደምታዩት ሶስቱም ብላክ ሆነዋል ከዛ እንደዚህ የተጠቀምኩበት ሄድ አሁን 3 ነው ሊቆም አይደል ላይክ 3 ከተጠቀምኩበት 4 ይቀጥልልኛል ማለት ነው እዚህ ጋር ተመጣለች ራሷ ስለዚህ 1 ይሄኛው ሄዲንግ 1 ነው ስለዚህ ሂጅ እዚህ ጋር ሄዲንግ 1ን ክሊክ አረጋለሁ ይቺኛው ሄዲንግ 2 ናት ሄዲንግ 2ን ክሊክ አረጋለሁ ከዛ ወርታች ይወርድኩኝ አሁንም ሄዲንግ 1 ነቶቹን እየፈለኩኝ እሰራለሁ ማለት ነው ስለዚህ እዚህ ጋር ስናይ ለምሳሌ ስቴትመንት ኦፍ ፕሮብሌም ኢስ ሄዲንግ 2 ሪሰርች ኳስቸን ሄዲንግ 2 objective of the study heading 2 ከዛ objective of the study ላይ general objective እና specific objective ምን እንላቸዋለሁ
سو النسون دمو لمسال جنرال اوبجكتيف هيدينجز 3 نو سبيسيفيك اوبجكتيف هيدينجز 3 نو كنزي سر دمو ليلا بينور من اراغالو ماتن هيدينج 4 يهننا يمطال ماعلتن هيدينج 4 هنا يمطال ماعلتن كذا شابتر 2 منلو هيدينج 1 نو لايك ليتريتشر ريفيو هيدينج 1 نو عند لا سلو هونو theoretical review na kaza demo theoretical review na empirical no so theoretical am nilaw ahun min yihonal matno ka literature review yalla selahona heading to no miyonaw empirical am kalle empirical kallem min naragwallen heading to naragwallen malatno kaza chapter 3 milo henyaw heading 1 no so wanna wanna chapter ocho heading 1 nacho kasra yalut demo heading to nacho kaza kasu sir demo kalle heading 3 yihonal kasrim sir demo migaba kon heading 4 yalla ይቀጥላል አሁን እንደምታዩት እዚህ ጋር እንደዚህ ስሪን እየተቀምኩ ስለሆነ 4ን አመጣልኝ ማለት ነው ሶ 4 ያለው ከአራት ላይክ 1.1111 ሚል 1.2.11 ሚል አራት አይነት ያለው ካለ ይቺኛው መጣቀም ትችላላችሁ ማለት ነው ከዛ ቻፕተር 4 ላይም ስንመጣ ኢስ ሄዲንግ 1 ቻፕተር 4 ላይክ በጀት ስንመጣ ኢስ ሄዲንግ 2 ምክንያቱም ከቻፕተር 4 ስር ስለሆነ ስለ በጀት እና ታይም ስኬጁል የሚያወራ ቻፕተር ስለሆነ ላይክ በፕሮፖዛል ስለሆነ ይሄኛው ማለት ነው ከዛ እንደዚህ አድርጌ አስተካከልኳቸው ሶ ይሄን እናስተካክለው ለምንድነው አውቶማቲካሊ ዴቨሎፕ ኮንቴንትን ኮል ማርክ ስለሚጠቅም ከዛ ምንድነው እናደርገው እዚህ ጋር ቻፕተር 1 ላይ መጣና ኢንሰርት ለዋለሁ ብላንክ ፔጅ ለዋለሁ ሶ ብላንክ ፔጅ ካልኩት በኋላ እዚህ ጋር መጣና ሪፈረንስ ላይ ሄዳለሁ ሪፈረንስ ላይ ከሄድኩ በኋላ ቴብል ኦፍ ኮንቴንት ላይ ኮንቴንትስ ወይ ደግሞ ቴብል ኦፍ ኮንቴንት የተለመደው ስለሆነ ቴብል ኦፍ ኮንቴንት የሚለው ይሄኛው ሁለተኛው ተበርጦታላችሁ በቴብል ኦፍ ኮንቴንት እዚህ ጋር እንደምናየው መጥቶልኛል ማለት ነው ከዛ አሁን ምን ይቀራዋል ላይክ ሲኩዌንስ መስጠት አለበት 1.1 1.2 something ማለት ነው ስለዚህ ሲኩዌንሱን ለመስጠት አሁን ቴብል ኦፍ ኮንቴንታችንን እናጥፋውና እንደነበረ እናድርገውና ከዚህን ጀምር ሰው ቀደም እንዳልነው ኢንትሮዳክሽን አንድ ተብሎ ስለማይጀምር ላይክ እዚህ ጋር አንድ ተብሎ የሚጀምር ቢሆን ምን አረጋለሁ ሆም ላይ ሂጄ እቺኛውን እዚህ ጋር ያለችውን መጠቀም እችላለሁ ማለት ነው እዚህ ጋር መጥቼ ይሄኛውን ብጠቀም ምን ያረጋል ማለት ነው እያንዳንዶቹን ሄዲንግ ዋኖቹን እንደ አንድ ይቆጥራቸዋል ላይክ ይሄን ለምሳሌ አንድ ላይ ባረጋው እዚህ ጋር እንደምናየው ባክግራውንድ ኦፍ ዘ ስተዲ 1.1 ብሎ ይቆጥራል ከዛ ሌሎቹን እንዳለ አውቶማቲካሊ ይሰራልኛል ማለት ነው እዚህ ጋር ስንመጣ አዩት ሄዲንግ 2 ያረኳቸውን ሁለት ሁለት አርጎባቸዋል ሶስት ተደረጉትን እዚህ ጋር እንደምናየው 1.41 1.4.1 አርጎበታል እዚህ ጋር ያለው 1.4.2 አርጎበታል እዚህ ጋር 2 ብሏል 3.1 3.2 ኤክስትራ ያለ አውቶማቲካሊ ሰርቶልኛል ማለት ስለዚህ አውቶማቲካሊ እንዲሰራላችሁ የምትፈልጉ ከሆነ እንደዚህ አርጌ ማስገባት ይችላሉ ከዛ ግን ምን ይሆናል ብዙ ጊዜ ጋይድላይን ሲሰጥ እዩት ጋይድላይናችሁን እናንተም ኢንትሮዳክሽን የምትለዋ የመጀመሪያ ቻፕተር አንድ አትባልም ወይ ደግሞ ባዶ ነው የምትሆነው እንደዚህ ሶ ባዶ ከሆነች እዚህ ጋርም ቻፕተር 1 ይሄ አንድ መሰጠት ስለማይችል ምን ይሆንብኛል ማለት ነው እታች ያለውን ብዙ ጊዜ አበላሽብኛል ሶ ካበላሽብኝ መጀመሪያ አሁን እንዳረኩት ሞክሩት እዚህ ጋር እንዳለው ላይክ እንደዚህ አንድ አንድ ብሎ አላረል ላይክ እዚህ ጋር ታጠፋታላችሁ እቺን ኢንትሮዳክሽን እንደዚህ ታወርዷታላችሁ ከዛ ወረድ ወረድ ብላችሁ ታዩታላችሁ 1.1 እዚህ ጋር አለ 1.2 1.3 1.4 1.2 ያለ እዚህ ጋር 2 ከዛ 3 እዚህ ጋር ሊትሬቸር ሪቪው ስር ያለው ለምንድነው አብሮ እዚህ ጋር ስለመግባት ስላለበት ነው ወይ ደግሞ ምን ማድረግ አለብኝ እንደዚህ ታረጉትና ይቺኛውን ቱ ማጥፋት አለባችሁ እንደዚህ ምክንያቱም ልክ ሄዲንግ 1 ከሆነ በቃ ቁጥር ስለሚሰጥ አውቶማቲካሊ ማለት እንደዚህ አድርጌ አስተካክለዋለሁ 3ም እዚህ ጋር 3.1 4ን መተያት 4.1 ሶ በትክክል አስተካክለታል እንደዚህ መጀመሪያ በጀት ጻፉ ስለሆነ እንደዚህ ያረኩኝ ኤዲት አረጋቸዋለሁ ማለት ነው ሶ ላፕቶፕ ላይ ማሰሩ ከሆነ ስፔሻሊ ሴቭ ማረጋችሁ እንዳትረሱ ሶ ኮንትሮል ኤስ እየተጫናችሁ ሂዱ ስለዚህ እዚህ ጋር እንደምናየው ምን አርጎታል ማለት ነው በትክክል ሰርቶልኛል ሶ በትክክል ካልሰራልኝ አንዳንዴ ደግሞ ያበላሽዋል ሶ የሚያበላሽው ከሆነ ምንድነው የምናረጋው እቺኛን አንድን ሳጠፋት እዚህ ጋር አንድን ሳጠፋት እነዚህኞቹን ያበላሻቸዋል ምን ብሎ ያስባል ላይክ ሊትሬቸር ሪቪው ላይ ወይ ደግሞ ቻፕተር 2 ላይ እዚህ ጋር አንድ ይለዋል ማለት ነው ሶ ይሄን አንድ የሚለው ከሆነ 1.1 ኔትሪዮቲካል ሪቪው empirical review 1.2 etc ሚሊዮን ከሆነ ግዴታ መማረግ አለብኝ ይሄድኩኝ በጄ መጻፍ ይኖርብኛል ሶ በጄ ስጽፍ ምንድነው ማረጋው 1.1 ብዬ እንደዚህ 1.1 ብዬ ጽፈና በኪቦርድ ላይ ስፔስ ምስጫን እንደዚህ አይነት ስፔስ የሚሰጠኝ ከሆነ ሰፋ ያለ ስፔስ የሚሰጠኝ ከሆነ አውቆታል ማለት ነው እንደዛ ደግሞ ካልሆነ 1.1 1 ብዬ ድጋሚ ዶት ጨምርበትና
ስፔስ ሲጫን ምን ያረግልኛል ማህል ላይ ረዘም ያለ ስፔስ የሚሰጠኝ ከሆነ አውቆታለ ማለት ነው ከዛ እንደሱ አርጌ መስራት ይችላል ግን አሁን በእንዚህ የሚስተካከል ከሆነ አሁን ባየነው መልኩ የሚስተካከል ከሆነ ግን ቶሎ የሚያስጨርሳቸው ይሰው ለሆነ በዚህ መስራት ትችላላችሁ ማለት ነው ካለበለዚያ እዚህ ጋር ምን ማድረግ ይችላል 1.1.1 ብዬ እዚህ ጋር ስፔስ ሲጫን ምን ያረጋዋል ማለት ነው አውቶማቲካሊ ሊያቀልኝ ይችላል ሰው አውቶማቲካሊ ሲያቀው ወደዚህ ስትመጡ ያስተውቃል እንደዚህ ያረጋዋል አሁን ወደ ኋላ ስትመለሱ እንደዚህ የሚያረግበት ከሆነ ምን አርጎታል ማለት ነው አውቶማቲካሊ አውቆታል ማለት ነው እዚህ ጋር እንደምንነው እንደዚህ ካረገበት ላይክ እዚህ ጋር ተመጡና ስፔስን ባያረግበት ስፔስ ታረጉትና የኋላ ቀስት ወደ ኋላ ስትመለሱ እንደዚህ ራሱ ሰለክት የሚያረጋው ከሆነ በቀስት ምን አርጎታል ማለት አውቶማቲካሊ አውቆታል ማለት ስለዚህ ያንዳንዱን እየሄዳችሁ እንደዚህ 1.1 ፖይንት ያላችሁ ስፔስ ያረጋችሁ በጃችሁ መጻፍ ትችላላችሁ ግን አሁን እንዳረኩት ግን በዚህኛው የሚስተካከለላችሁ ከሆነ በጣም ቶሎ የሚያስተካክለው ይሄ ስለሆነ መጀመሪያ ሄዲንጎቹን እንዳለ 1 2 3 4 እንሰራላችሁ ከዛ ያንዳንዱን እየሄዳችሁ ሄዲንጋቸውን ተሰጧቸዋላችሁ ከዛ በኋላ አውቶማቲካሊ እዚህ ጋር መጣችሁ ስትመርጡት ቀደም እንዳየነው ምን ያረጋል በሄዲንጋቸው መሰረት ይሰጣቸዋል ማለት ነው በሄዲንጋቸው መሰረት 1 2 3 4 ይላል ዋና ዋና ሄዲንጎቹን ሄዲንግ ዋኖቹን ሄዲንግ ቶቹን ደግሞ ከስር ባሉት መሰረት 1.1 1.2 1.3 2.1 2.2 ይያለ እዚህ ጋር እንደ አየነው ያስተካክልልኛል ሶ ያልተስተካከለ ነገር ካለ አሁን እንዳሳዩዋችሁ ባክ ምናም ይያላችሁ ታስተካክሉታላችሁ ከዛ ይሄንን ከጨረስን በኋላ አሁን ምን ማድረግ እንችላለን እንትናችንን ታብል ኦፍ ኮንቴንቶቻችንን ማምጣት እንችላለን ማለት ነው ስለዚህ አንድ ፔጅ ኢንሰርት ብላችሁ ማስገባት ትችላላችሁ ከፈለጋችሁ እንደዚህ አድርጌ ከዛ ታብል ኦፍ ኮንቴንቴ ምን ሆነ ማለት ነው መጣ ስለዚህ አሁን እንደምታዩት ለምሳሌ ታብል ኦፍ ኮንቴንት እንደ ሄዲንግ 1 ስለሚያዩ አንድ ብሎ ሰጣ ቀደም አውቶማቲክ ስለዚህ ያኛው ጥንቃቄ ይፈልጋል በጣም አውቶማቲክ ሲሆን ሶ እዛ ጋር ከላይ ምናምን ሄዲንግ 1 ካገኘ አንድ ብሎ ነው የሚሰጠው ከዛችኛዋ ሰማያዊ መሆን ስለማትችል እዚህ ጋር ሆም ላይ መጣና ቴክስት ከለሪን ብላክ አረጋታለሁ ከዛ 1 ኢንትሮዳክሽን እንደዚህ ጋር እንደምናየው ተስተካከለ ማለት ነው ባክግራውንድ ኦፍ ዘ ስተዲ አውቶማቲካሊ ያስቀምጣል ኢንትሮዳክሽን ማጥፍቶታል አንድ ብላችሁ ደግሞ ጋይድላይናችሁ አንድ ብሉት የሚል ከሆነ እዚህ ጋር አንድ ብላችሁ ሰጥታላችሁ ማለት ነው 2 3 4 የሚለውን እዚህ ጋር እንደምታዩት በስተክል ተስተካከለ ከዛ ምን እናደርጋለን ላይክ እንትኑ በታይም ሮማንና በ12 ስለሆነ እንደ ሰለክት አደረጉትና እስከዚህ እስከ ቻፕተር 1 ድረስ እዚህ ጋር መጥቼ ታይም ሮማን ትሉታላችሁ ከዛ በኋላ ሳይዙን ደግሞ 12 ማድረግ ይችላልው እቺኛውንም ምን ማድረግ ይችላልው ታይም ሮማን ማድረግ ይችላል ሶ እንደዚህ ያረኩኝ ኤዲቲንግ ሰራላታለሁ ከዛ በትክክል የተስተካከለ ቴብል ኦፍ ኮንቴንት ኖሬም ማለት ነው ሶ እነዚህኞቹ ካፒታል ሌተር ይሁኑ ስሞል ሌተር ይሁኑ ቻፕተር 1 የምትሉት ኢንትሮዳክሽን የምትሉት እቺኛዋ ጽሑፍ ትሁን ቁጥር ትሁን እነዚህን ሁሉ ጋይድላይናችሁ ላይ ስለምታገኙት እዛ ጋይድላይን ላይ ባለው መሰረት ተሰራላችሁ ማለት ነው ከዛ አሁን ከሞላ ጎደል ፔፐር የሚመስል ነገር አግኝተናል ማለት ነው ከዛ መሃል ላይ እንደዚህ ዳውት ያላችሁን ነገር እንደዚህ ቀይ ብታደርጉበት ጥሩ ነው ብዬ አስባለሁ እኔ ላይክ ፔፐር ላይ ችግር አለበት ብላችሁ የምታስቡትን በኋላ ላይ ማየት ያለባችሁ ከሆነ እንደዚህ ቀይ ታደርጉትና መጨረሻ ላይ ስትጨርሱ ሰለክት አድርጋችሁ ወደ ብላክነቱ ተመልሶልታላችሁ ብዙ ከሆነ ደግሞ ማድረግ ይችላል ኮንትሮል ኤ ብዬ ተጭኜ የሁሉንም ቴክስት ከለር ጥቁር ማድረግ ይችላል እሱ ማስተካከል ብዙ ከሆነ እያንዳንዱን እየሄዳችሁ እንደዚህ ሰለክት እያደረጋችሁ ጥቁር ለማድረግ ወይ ደግሞ የዚችን እንደዚህ ፎርማት ፔንተር እያልኩኝ እንደዚህ ሰለክት አድርጌ ለመድፈናት ሞክሩ ብዙ ቀይ ካለ ወይ ደግሞ ሌላ ብዙ ከለሮች ካሉ ኮንትሮል ኤ ትጫኑና ሰለክት ወል ብላችሁ ጥቁር ማድረግ ትችላላችሁ ያ አውቶማቲካሊ ከለሩን ምን ያደርጋል ለምላይ ኮንትሮል ኤ ተጭኜ እዚህ ጋር ከለሯን እቺ ጥቁር ሳረጋት ምን ያደርጋል ማለት ነው ያስተካክለዋል ስለዚህ እንደዛ አድርጌ ማስተካከል እችላለሁ ማለት ነው ከዛ ከነዚህ በላይ ምን አለ ከቴብል ኦፍ ኮንቴንት በላይ ኤክስትራ ደግሞ ከቨር ፔጅ ምናምን ይኖረናል ሶ ከቨር ፔጅ ምናምን ካለን እሱን ደግሞ እናስተካክላለን ማለት ነው ስለዚህ አሁን ምንድነው የምናደርገው ከቨር ፔጃችንን እንጨምራለን ማለት ነው ከቨር ፔጃችንን እንጨምርና ከዛ ላይክ በትክክል ፔፐር የሚመስል ነገር እናመጣለን ማለት ነው ስለዚህ ከቨር ፔጅ እዚህ ጋር አንድ ላይክ ኢንሰርት ብዬ ብላንክ ፔጅ አንድ ልጨምር እዚህ ጋር ቴብል ኦፍ ኮንቴንት ቴምፕሌት ላድርገና እዚህኛው ጋር ከቨር ፔጅ እንጨምራለን ማለት ነው ከቨር ፔጅ ኖርማል በራሳችሁ ስሩ አሁን ግን ለማፍጠን ያክል ዝም ብዬ አንዱን ልጠቀምና እዚህ ጋር ያለውን እዚህ ጋር የምትፈልጉትን አይነት ነገር ትጨምራላችሁ ላይክ ከቨር ፔጅ የሚያካትተው
ከአዲስ አበባ ዩኒቨርሲቲ ምናምን ሂዱና ዶት የሆነ ርስት ጽፉና በባለፈው ቪዲዮ እንዳልኳችሁ ዶት ኤዩ ዶት ኢዲዩ ዶት ኢቲ ብትሉ የምትፈልጉትን አይነት ፔፐር ያወርድላችኋል። ከዛ መካከል እንዴት አይነት ከቨር ፔጅ መሰራት እንዳለበት የፔፐር ያሳያችኋል። ከዛ ደግሞ የሚሰጧችሁ ጋይድላይንም ምን አይነት ከቨር ፔጅ መስራት እንዳለባችሁ ነግራችኋል። ስለዚህ ከቨር ፔጅ ከሰራን በኋላ አሁን ምን እናደርገው ምንድነው? እዚህ ጋር ከቨር ፔጅ አስገብቻለሁ፣ ቴብል ኦፍ ኮንቴንት አለኝ፣ የምፈልጋቸው ነገሮች ተማልተውልኛል። ከዛ አክኖሌጅመንት እና አብስትራክት እና የሚባሉትን በኋላ ፔፐሩ ላይ ይመጣሉ። አሁን እዚህኛው ላይ ፕሮፖዛል ላይ ደግሞ አብስትራክት አስገቡ የምትባሉ ከሆነ አብስትራክት አስገባላችሁ፣ ሌላ አስገቡ የምትባሉት ነገር እንዳለ ካለ መጨመር ነው፣ ችግር የለም። እሱ ምንድነው የምናደርገው የመጨረሻ ቦታችን ላይ እንሄዳለን። መጀመሪያ እዚህ ጋር ማለት ነው የመጨረሻ ቴክስት ያለችበት ጋር። ከዛ እዚህ ጋር መጣና ፔጅ ላይ ወት ላይ ገባለሁ። ፔጅ ላይ ወት ላይ ከገባ በኋላ ምን ላይ ነው የሚሄደው? ብሬክስ ላይ ነው የሚሄደው። ብሬክስ የሚለው ላይ እንሄዳለን። ላይክ ይሄኛው ሃይፐርሊንክ ስላለው እንረድ እዚህ ጋርና እዚህ አካባቢ እንምጣና ላይክ አሁን ምን እንደሚሆነው ለምሳሌ አዲስ አበባ ኢትዮጵያ የሚል አዳማ ኢትዮጵያ፣ ባህር ዳር ኢትዮጵያ፣ ጅማ ኢትዮጵያ የሚሉትን የትኛውም አይነት ያሉበትን ከስር ታስገቡታላችሁ፣ ፔፐራችሁ የተሰራበትን ማለት ነው። ከዛ ምንድነው የምናደርገው መጨረሻ ኢትዮጵያ የምትለው የመጨረሻ ወርድ ጋር ክሊክ ታደርጉና ፔጅ ላይ ትሄዳለሁ። ከዛ በኋላ ብሬክስ የምትለው ላይ ይሄዳለሁ። ከዛ ኔክስት ፔጅ ነው የምለው። ኔክስት ፔጅ ካልኩ በኋላ ምንድነው የማደርገው ኢንሰርት ልና ፔጅ ነምበር፣ ከዛ ቦተም እመርጥና አንድ እመርጣለሁ እዚህ ጋር ሰው እዚህ ጋር የምታዩት ዜሮ አለ። ሊንክ ቱ ፕሪቪየስ የምትለዋን አጠፋታለሁ። ከዚህ ጋር አንድ አለኝ ዜሮ አለኝ ምንም አለኝ። እዚህ ጋር ፔጅ ነምበር የምትለዋ ጋር ሄድና ፎርማት ፔጅ ነምበር እለዋለሁ። ሰው ፎርማት ፔጅ ነምበር ላይ ምን አይነት ነገር ተጠቃሚ ይላል። ስለዚህ አሁን ቴብል ኦፍ ኮንቴንት ያለበት አክኖሌጅመንት፣ እነዚህ ዲክላሬሽን፣ ሰርቲፊኬሽን ላይክ አብሪቬሽን ያሉበት ቦታ እንደምንድን ነው የሚወሰደው? እንደ ሮማንስ ነምበር ነው አይደል? አይ አንዱ ለአይ ሁለት አይ ሶስት አይ ነው። ስለዚህ እሱ ጋር ምን ሄዳለሁ እዚህ ጋር ጫፍ ጋር ነካና አይ ሁለት አይ ሶስት የሚሉትን እመርጣለሁ ማለት ነው። ከዛ እዚህ ጋር ስማርት ስታርት አርት የሚለውን ከአይ እንዲጀምር አረገውና ኦኬ ለዋለሁ። ከዛ እዚህ ጋር ቴብል ኦፍ ኮንቴንት ከምን ይጀምራል ማለት ነው? ከአይ ይጀምራል። እዚህ ጋር እንደምናየው ቴብል ኦፍ ኮንቴንት ከአይ ይጀምራል እዚህ ጋር እንዳለው ማለት ነው። ከዛ ከላይ ያለውን ሊንክ ቱ ፕሪቪየስ የምትለውን ያቺ ቢጫዋን ስላጠፋኋት አሁን አብረው አይደሉም። ስለዚህ ይሄኛውን ሳጠፋው የታችኛው አይጠፋም ማለት ነው፣ አብረው ስላልሆኑ። እዚህ ጋር እንደምናየው ሁለት አይ ድረስ ደረሰ። ከዛ እዚህ ጋር ስንወርድ አሁንም ምን አድርጎታል? ሶስት አይ አራት አይ እያለ ነው የሚሄደው። እዚህ ጋር ሶስት አይ አራት አይ እያለ ነው የሚሄደው። ከዛ ግን ምን መሆን አለበት? ላይክ ቻፕተር ዋን የሚጀምርበት ኢንትሮዳክሽን ደግሞ መሆን አለበት አንድ ለሶስት አራት እያለ መቀጠል አለበት። ስለዚህ ልክ ቻፕተር ዋን ሊጀምር ሲል የመጨረሻ ወርድ ጋር ትሄዱና ክሊክ አረጋችሁ በኋላ ፔጅ ላይ አውት ላይ ሂጄ ብሬክስ የምትለዋለን ክሊክ አረግና ኔክስት ፔጅ ለዋለሁ አሁንም። ከዛ ኢንሰርት ላይ ሄዳለሁ ፔጅ ነምበር። ከዛ ቦተም እመርጣለሁ፣ ይችኛዋን መሀለኛዋን እመርጣታለሁ። እናንተ የምትፈልጉትን መምረጥ ትችላላችሁ። ጋይድላይናችሁ የሚለውን ነገር ካለ እሱ ማድረግ ትችላላችሁ። ከዛ ከበፊቱ ይሄ አዮቹ ጋር ወይ ደግሞ ቴብል ኦፍ ኮንቴንት ያሉበት ጋር ሊንክ ነው አይደለም ይለኛል። ሊንክ ቱ ፕሪቪየስ የምትለዋን ክሊክ፣ ይችን ቢጫ ማጥፋት እንዳትረሱ፣ ካለበለዚያ ያኛውን ሲነካ ይኛውም አብሮ ስለሚነካ ማለት ነው። ያኛውን ስታጠፉት ይሄኛውም ይጠፋል ማለት ነው። ስለዚህ የተለያዩ መሆናቸው መናገር አለብኝ። እሱ የምናገረው ይሄ ሊንኩን በማጥፋት ይሆናል። ከዛ ፔጅ ነምበር የምትለው ጋር ሂጄ ፎርማት ፔጅ ነምበር እለዋለሁ። ከዛ በኋላ አሁን ቻፕተር ዋን የጀመረበት ስለሆነ አንድ ለሶስት የሚለው የሚጀምርበት ነው። አንድ ለሶስት እለዋለሁ። ከዛ ኦኬ እለዋለሁ። ከዛ ደብል ክሊክ ታደረጉትና አሁን አልማ። ስለዚህ ስናየው የመጀመሪያ ከበር ፔጃችን ባዶ ነው። ስለዚህ እዚች ጋር መጨረሻ ላይ ሄድና ፔጅ ላይ አውት ላይ ሂጄ ብሬክስ ላይ ኔክስት ፔጅ ነው የምለው ማለት ነው። ከዛ ኔክስት ፔጅ ካልኩት በኋላ እዚች ጋር ሲመጣ ኢንሰርት፣ ከዛ ፔጅ ነምበር ቦታ ምለውና መሀለኛው፣ ከዛ ሌላ የሚላችሁ ከሆነ ሌላ ትላላችሁ። ከዛ በኋላ ይሄን ካልኩት በኋላ በአይ ማልፈልግ ከሆነ አንድ ለሶስት ብዬ አስተካክለዋለሁ። እሱን ማስተካከያ ደግሞ ፎርማት ፔጅ ነምበር በሚለው እዚህ ጋር አንድ ለሶስት ኤቢሲም ከፈለግን ሮማን፣ ስለዚህ አንድ ለሶስት እና ሮማን ነው የምንጠቀመው። ስለዚህ እንደዛ አድርጌ አስተካክለዋለሁ። ስለዚህ ቴብል ኦፍ ኮንቴንት አይ ሆናል፣ ቻፕተር ዋን ደግሞ በአንዱ ነው ማለት ነው። አሁንም እዚህ ጋር ቴብል ኦፍ ኮንቴንት ያለበት ወይ ደግሞ ከቻፕተር ዋን አንድ ወደ ላይ ያለው ጋር ሂጄ እዚህ ጋር መጨረሻው ጋር ሂጄ አሁንም ፔጅ ላይ ወስለ ሂጄ ብሬክስ ብዬ ከዛ በኋላ ኔክስት ፔጅ ብዬ ማስገባት እችላለሁ ማለት ነው። ከዛ በኋላ ልክ እንደ ቅድሙ ኢንሰርት ላይ ሄዳለሁ፣ ፔጅ ነምበር ከዛ ሰጠዋለሁ። እንደዚህ ከማድረግ በፊት ግን ኔክስት ፔጅ ካልኩ በኋላ ሊንክ የምትለዋን ያቺ ቢጫዋን እንዳትረሷት ማለት ነው። ለምሳሌ እዚህ ጋር
መጥቼ እዚ ፔጅ ላይ ወጥቼ መጥቼ breaks next page ካልኩ በኋላ ከዛ insert ብዬ page number ካልኩት በኋላ bottom አልኩት ይሄንን አነካው ከዛ እዚች ጋር መጣው እቺኛ እቺኛ ማት ጫኗት ከሆነ የሰረኛው የሆነ ነገር ቢሆን ይለኛውም አብሮ ይጣፋል አብሮ አንድስ ታረጉት ይለኛውም አንድ ይሆናል ማለት ነው ስለዚህ እንደሱ እንዳይሆን እቺኛ በጣም ኢምፖርታንት ናት መጥፋት አለባት እቺ ሊንክ ማለት ነው ካጠፋሁት በኋላ ነው እዚ ፔጅ ነምበር ላይ ሄጄ ምን አይነት ይሁን የሚለውን ደግሞ ፎርማት ፔጅ ነምበር ብዬ በአንድሮ 3 ይሁን በሮማን ነምበር ይሁን የሚለውን አመርጥላታለሁ ኦኬ ላለሁ ከዛ እንደምታዩት ይስተካከላል ማለት ስለዚህ እንደዚህ አረጋችሁ ማስተካከል ተችላላችሁ ማለት ነው ስለዚህ አሁን እንዳየነው አንድሮ 3 ሆኗል የላኛው ሮማን ነምበር ሆኗል የመጀመሪያው ካቨር ፔጅ ደግሞ ምንም የለውም ማለት ነው ምንም የለውም ባዶ ነው ስለዚህ እንደዚህ አርጌ አሰራለሁ ማለት ነው የምንም የትኛውም አይነት ጥያቄ ካላችሁ ከስር ጻፉልኝ እመልሳለሁ ከዛ ደግሞ አዲሽናል የምትፈልጉት ነገር ካለም በየትኛውም ሰዓት ኢሜይል ላይ ልትጽፉልኝ ትችላላችሁ ዲፕ የሆነ ኩዌሽን ኮች ካላችሁ ስለ ሪሰርች ይሁን ስለ ምንም ነገር መጻፍ ትችላላችሁ ኢሜይልን ከስር አስቀምጥላችኋለሁ እዚህ ቪዲዮም ላይ ጽፍላችኋለሁ በሱ ኮንታክት ልታደርጉኝ ትችላላችሁ ማለት ነው የዛሬ ቪዲዮአችን ይሄን ይመስላል እስከሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ቆዩ ቻው